እንደምናመሻችሁ በቅድሚያም ዋና ዋና ዜናዎቹ የትግራይ አማጺ ኃይሎች ካጎራባች ክልሎች ግዛቶች እንዲወጡ ዩናይትድ ስቴትስ ያቀረበችውን ጥሪ ውድቅ አደረጉ። የህወሓት ቃል አቀባይ አቶ ጌታቸው ረዳ ለአዣንስ ፍራንስ ፕረስ እገዳው ስካልተነሳ ድረስ እንዲህ የሚባል ነገር አይኖርም ብለዋል። ዓለም አቀፉ ቀይ መስቀል በትግራይ ክልልና በአካባቢው በርካታ ቁስለኞችን እየመዘገበ መሆኑን አመለከተ። በዚህ ምክንያትም በአሁን ወቅት ሐኪም ቤቶች በቅድሚያ ድጋፍ ሊያገኙ እንደሚገባም ዛሬ አስታውቋል። ጀርመን የሚኖሩ ኢትዮጵያውያን የትግራይ ተወላጆች ዶች በለ የአማርኛ ቋንቋ አገልግሎት በትግራይ ክልል የሚደረገውን ጦርነት አስመልክቶ የተዛባ መረጃ አሰራጭቷል ሲሉ ዛሬ ባካሄዱት ሰልፍ ወቀሱ። ይሁንና ጣቢያው ገለልተኛ ዓለም አቀፍ የመገናኛ ዘዴ እንደመሆኑ መጠን የኢትዮጵያንም ሆነ ሌሎች ዓለም አቀፍ ጉዳዮችን የሚዘግበው ትክክለኛና ሚዛናዊነታቸውን ጠብቆ ተገቢ ምንጭም እየጠቀሰ ነው። ዜናው በዝርዝር የትግራይ አማጺ ኃይሎች ካጎራባሽ ክልል ግዛቶች እንዲወጡ ዩናይትድ ስቴትስ ያቀረበችውን ጥሪ ውድቅ ማድረጋቸውን አዣንስ ፍራንስ ፕረስ አመለከተ። የዜና ወኪሉ የህወሓት ቃል አቀባይ አቶ ጌታቸው ረዳ እገዳው ስካልተነሳ ድረስ እንዲህ የሚባል ነገር አይኖርም ማለታቸውን ጠቅሷል። የዜና ወኪሉ አግዞም አክሎም እገዳ የሚለው የሰብአዊ እርዳታ ተደራሽነትን ያመለክታል ነው ያለው። ተፈላጊው ሰብአዊ እርዳታ ወደ ትግራይ እንዲደርስ የአሜሪካን ከፍተኛ ባለስልጣናት በዚህ ሳምንት ኢትዮጵያን የጎበኙት የሀገሪቱ የእርዳታ ድርጅት ዩኤስኤድ ሐላፊ ሳማንታ ፓወርን ጨምሮ የህወሓት ኃይሎች ውጊያ እንዲያቆሙና ከአማራና ከአፋር ክልሎች እንዲወጡ ጠይቀዋል። አቶ ጌታቸው በበኩላቸው የህወሓት ታጣቂዎች ወደ ላሊበላ የገቡት በሰሜን አማራ ክልል መንገድ ለማግኘትና የመንግስት ኃይሎችን መሰባሰብ ለማደናቀፍ ነው ማለታቸውን የፈረንሳይ የዜና ወኪል ዘግቧል። የጠቅላይ ሚኒስትር ጽፈት ቤት ዛሬ በትዊተር ገጹ ምግብና ሌሎች ሰብአዊ እርዳታዎችን የጫኑ 220 ተሽከርካሪዎች በዛሬው ዕለት መቀሌ መድረሳቸውን አመልክቷል። መንግስት ምንም እንኳ ጥረቱን ማጣጣሉ ቢጠናከርም ሰብአዊ እርዳታ የሚያልፍበት መንገድ ለማሳካት እየሰራ መሆኑንም ገልጿል። ዓለም አቀፉ ቀይ መስቀል በትግራይ ክልልና በአካባቢው በርካታ ቁስለኞችን እየመዘገበ መሆኑን አመለከተ። በዚህ ምክንያትም በአሁን ወቅት ሐኪም ቤቶች በቅድሚያ ድጋፍ ሊያገኙ እንደሚገባም ዛሬ አስታውቋል። በኢትዮጵያ ዓለም አቀፍ ቀይ መስቀል ኃላፊ ኒኮላስ ፎን አሪክስ ለጀርመን የዜና ወኪል ዲፒኤ እንደገለጹት በርካታ የማህበረሰብ ክፍሎች በተለይም አስቸኳይ የህክምና እርዳታ ለማግኘት አስቸጋሪ በሆነባቸው አካባቢዎች በቀጠለው ጥቃት እየተጎዱ ነው። አያይዘውም በዚህ ውጊያ የሚሳተፉ ሁሉ የሲቪሎች እንዲሁም የህክምና መስጫ ጣቢያዎችና ባለሙያዎችን ከጉዳት እንዲከላከሉ ተማጽነዋል። ቀይ መስቀል በሐምሌ ወር ክፉኛ የተጎዱ 1100 ሰዎችንና 24000 ታማሚዎችን ለማከም መሳሪያዎችን ማቅረብ መቻሉን ዲፒኤ ጠቅሷል። ጀርመን የሚኖሩ ኢትዮጵያውያን የትግራይ ተወላጆች ዶች በለ የአማርኛ ቋንቋ አገልግሎት በትግራይ ክልል የሚደረገውን ጦርነት አስመልክቶ የተዛባ መረጃ አሰራጭቷል በማለት ወቀሱ። ቁጥራቸው 100 የሚደርሰው የህወሓትን አርማና የትግራይ ክልል ባንዲራን ያነገቡት እነዚህ ወገኖች ዶች በለን በመቃወም እዚህ ቦን ዋና መስሪያ ቤት አጠገብ ተሰልፈው ዶች በለን አውግዘዋል። ሰልፈኞቹ ቅሬታቸውን የያዘ ደብዳቤም በተወካዮቻቸው አማካኝነት ለዶች በለ ጣቢያ የስራ ኃላፊዎች ሰጥተዋል። ከተሰላፊዎቹ አንዷ የቪዝባደን ከተማ ኗሪ መሆናቸውን የገለጹት ወይዘሮ ሙሉ አለማየሁ በተቃውሞ ሰልፎ የተገኙበት ምክንያት እንዲህ ገልጸዋል። እዚህ የመጣ ነው ምክንያት ዶቼ ቬለ እንደ ሚዲያ በተለይ የአማርኛ ክፍል ያለውን ጭንቅ ያለውን ሁኔታ ያለውን እውነታ በኢትዮጵያ ሀፐን ያደረገውን ስላልዘገበ ምክንያቱም አንድ ሳይድ ስላየን ተሰላፊዎቹ ዶች በለ የተዛቡ መረጃዎችን እያሰራጨት ያቁም፣ ዶች በለ ለኢትዮጵያ መንግስት መወገኑን ያቁም፣ ሚዛናዊ ዘገባዎችንም ያሰራጭ የሚሉ መፈክሮችንም አስተጋብተዋል። በዶች በለ የአማርኛው ስርጭት ክፍል ጉዳዩን ከጣቢያው የበላይ ኃላፊዎች ጋር በመነጋገር ተገቢና ዝርዝር መልስ እንደሚሰጥ አስታውቋል። ይሁንና ጣቢያው ገለልተኛ ዓለም አቀፍ የመገናኛ ዘዴ እንደመሆኑ መጠን የኢትዮጵያንም ሆነ ሌሎች ዓለም አቀፍ ጉዳዮችን የሚዘግበው ትክክለኛና ሚዛናቸውን ጠብቆ ተገቢ ምንጭ እየጠቀሰም ነው። አድማጮች የምትከታተሉት ዶች ቬለ ዲ ደብሊው ነው።
የጀርመን አቃቢያን ህግ በጎርፍ ከፍተኛ ጉዳት የደረሰባቸው ሁለት ፌደራል ግዛት ባለስልጣናት ላይ ምርመራ መጀመራቸውን ዛሬ አስታወቁ። ምርመራው ባለስልጣናቱ ከሳምንታት በፊት በጎርፍ የተጠለቀለቁ ግዛቶች ተገቢው ቅድመ ማስጠንቀቂያ ለኗሪዎች አድርሰው እንደሆነ የሚያጠራ ነው። በጎርፍ አደጋ ጀርመን ውስጥ 141 ሰዎች ህይወት ያለፈ ሲሆን በመቶዎች የሚቆጠሩ ደግሞ መጎዳታቸው ተገልጿል። አቃቢያነ ህግ እንደሚሉት በተለይ በምዕራባዊ ጀርመን ኮብለንዝ ከተማ ቸልተኝነት መኖሩን የሚያሳይ የመጀመሪያ ደረጃ ጥርጣሬ አለ። 141 ሰዎች በመቶበትና ከ700 የሚበልጡ በተጎዱበት አኸር ቫይለር ከተማ ለሞት የሚያበቃ ቸልተኝነት እንደነበረም ተመልክቷል። በጀርመን ቤልጅየም አጎራባች አካባቢዎችም የበርካቶች ህይወት በዚሁ የጎርፍ አደጋ ማለፉ ተገልጿል። ጎርፍ ጉዳት ባደረሰባቸው ስፍራዎች ከሚገኙ ኗሪዎች አንዳንዶች ስለ ሁኔታው አስቀድሞ በቂ መረጃ እንዳላገኙ ይናገራሉ። ገሚሱ ደግሞ ከባለስልጣናቱ ያገኙት መረጃ ግልጽ እንዳልነበረ ሲገልጹ፣ ቀሪዎቹም ምንም ፍንጭ እንዳላገኙ ተናግረዋል። ቻይና እስከ ጎርጎሮሳዊ 2022 ዓመተ ምህረት ድረስ 2 ቢሊዮን የኮቪድ-19 ክትባት ለዓለም ለማቅረብ ቃል ገባች። ፕሬዚደንት ሺ ጂንፒንግ ሀገራቸው ክትባቱን በብዛት ወደ ሌሎች ሀገራት ለመላክ ያላትን ቁርጠኝነት ከፍ እንደምታደርግም ተናግረዋል። ይህ መልእክታቸውም በቻይና የውጭ ጉዳይ ሚኒስቴር የዓለም አቀፍ ኢኮኖሚ ጉዳዮች ዘርፍ ዳይሬክተር ዋንግ ሻንሉንግ አማካኝነት ነው የኮቪድ-19 ክትባትን በተመለከተው ዓለም አቀፍ መድረክ ላይ ይፋ የተደረገው። President Xi Jinping announced that China will deliver 2 President Xi Jinping እስከ 2022 መጨረሻ ድረስ ቻይና 2 ቢሊዮን ክትባት ታቀርባለች። እንዲሁም ላዳጊ ሀገራት ለሚያደርገው የክትባት አቅርቦት ለኮቫክስ 100 ሚሊዮን የአሜሪካን ዶላርም ተሰጣለች ብለዋል። ይህም ማለት በሀገር ውስጥ ያለውን የወረርሽኙን ቁጥጥርና የጅምላ ክትባት ሂደት ያሳካች ቻይና ለዓለም ህዝብ ከመቀርበው አስተማማኝና ውጤታማ ክትባት 10 በመቶውን ለማቅረብ ዝግጁ ናት። ቻይና ካለፈው መስከረም ጀምሮ ባሉት ጊዜያት 770 ሚሊዮን ክትባት መለገሷ ተገልጿል። የቻይና አብዛኛው የክትባት ርዳታ በሁለትዮሽ ስምምነት ላይ በመመርኮዝ እንደሚላክ ነው የተገለጸው። ሲኖፋርምና ስኖቫክ የተሰኙት የቻይና ክትባቶች በበርካታ ሀገራት ለብዙዎች ተሰጥተዋል። የቀድሞ የደቡብ አፍሪካ ፕሬዝዳንት ጄኮብ ዙማ ሐኪም ቤት ገቡ። በቅርቡ በተፈረደባቸው የ15 ወራት እስራት ወህኒ የሚገኙት ዙማ የጦር ኃይሉ ዶክተሮች ከመረመሯቸው በኋላ ወደ ሐኪም ቤት እንዲገቡ መወሰኑን የጀርመን የዜና ወኪል ዘግቧል። የ79 ዓመቱ ዙማን ከእስር ቤት ወደ ሐኪም ቤት እንዲዛወሩ ያስገደደው የጤና ችግር ግን አልተገለጸም። ዙማ ከጎርጎሮሳዊ 2009 እስከ 2018 በቆየው የስልጣን ዘመናቸው በተፈጸመ ሙስና አጣሪ ኮሚሽን ፊት እንዲቀርቡ ተጠይቀዋል። በተደጋጋሚ በቀጠሮ ባለመገኘታቸው ከአንድ ወር በፊት እስራት ተፈርዶባቸዋል። የእሳቸውን እስራት በመቃወም ደጋፊዎቻቸው የቀሰቀሱት አመጽ ቢያንስ የ337 ሰዎችን ህይወት አሳጥቷል። የሀገሪቱ የጸጥታ ይዞታ የተረጋጋው መንግስት 25000 ወታደሮችን ረብሻ ባለባቸው ስፍራዎች ካሰማራ በኋላ ነው። በወቅቱ በደቡብ አፍሪካ የተነሳው አመጽ ፕሬዝዳንት ሲሪል ራማፎዛ በካቢኔያቸው ሹምሽር እንዲያደርጉ አስገድዷል። ይህ ዶቼ ቬለ ነው። ከዶቼ ቬለ ያለም ዜናውን ለማጠቃለል ዋና ዋናዎቹን በድጋሚ እንሆ። የትግራይ አማጺ ኃይሎች ከአጎራባች ክልል ግዛቶች እንዲወጡ ዩናይትድ ስቴትስ ያቀረበችውን ጥሪ ውድቅ አደረጉ። የህወሓት ቃል አቀባይ አቶ ጌታቸው ረዳ ለአጃንስ ፍራንስ ፕረስ እገዳው እስካልተነሳ ድረስ እንዲህ የሚባል ነገር አይኖርም ብለዋል። ዓለም አቀፉ ቀይ መስቀል በትግራይ ክልልና በአካባቢው በርካታ ቁስለኞችን እየመዘገበ መሆኑን አመለከተ። በዚህ ምክንያትም በአሁኑ ወቅት ሐኪም ቤቶች በቅድሚያ ድጋፍ ሊያገኙ እንደሚገባም አስታውቋል።
ጀርመን ውስጥ የሚኖሩ ኢትዮጵያውያን የትግራይ ተወላጆች ዶች ቨለ የአማርኛ ቋንቋ አገልግሎት በትግራይ ክልል የሚደረገውን ጦርነት አስመልክቶ የተዛባ መረጃ አስተራጭቷል በማለት ወቀሱ። ይሁንና ጣቢያው ገለልተኛ ዓለም አቀፍ የመገናኛ ዘዴ እንደመሆኑ መጠን የኢትዮጵያንም ሆነ ሌሎች ዓለም አቀፍ ጉዳዮችን የሚዘግበው ትክክለኛና ሚዛናቸውን ጠብቆ ተገቢ ምንጭ እየጠቀሰም ነው። ዜናው በዚሁ አበቃ። የዓለም ዜና ያቀረበችልንን ሽዋዬ ለገሰን አመሰግናለሁ። የዜና መጽሔት የመጀመሪያው ዘገባችን ወደ ላሊበላ ይወስደናል። የህወሓት ተዋጊዎች ላሊበላ ከተማ መግባታቸውን የአማራ ክልል አረጋገጠ። የክልሉ የኮሙኒኬሽን ጉዳዮች ኃላፊ በየግንባሩ እየተመታ ነው ያሉት ህወሓት እንደ መውጫ መንገድ ሊጠቀምባት ላሊበላ ገብቷል ሲሉ ለዶች ቨለ ተናግረዋል። የአይን ማኞችም ህወሓት ላሊበላን መቆጣጠሩን ገልጸዋል። በህወሓት ሊፈለጉ ይችላሉ የተባሉ ሰዎች ከከተማዋ እየወጡ እንደሆኑ እየተነገረ ነው። ትናንት ላሊበላን ያዘው ህወሓት በየግንባሩ እየተመታ ነው ሲል የአማራ ክልል መንግስት ለዶች ቨለ አስታውቋል። ዓለም ነው መኮንን ከባህር ዳር ዘገባ አለው። አንድ የላሊበላ ከተማ ነዋሪ ትናንት ለዶች ቨለ እንደገለጹት የህወሓት ኃይሎች እኩለ ቀን አካባቢ ያለምንም ተኩስ ወደ ከተማዋ ገብተዋል። በህወሓት ጥቃት ሊደርስብን ይችላል ብለው የሰጉ ሰዎች ከተማዋን ለቀው መውጣታቸውንም ነግረውናል። አሁን ከስድስት ሰዓት በኋላ ነው የወክል ክብረን በልትምት ይሄዳለ እዛ ገብተዋል። ቀደም ብሎ ወጣቱ መከላከል የሚመስል ነገር ሞክሮ ነበር። እነሱ ይፈልጉታል የሚባለው ሰው ያው ቤተሰብ አሳዳሪ ስለሆነ ትንሽ ገለል ገለል ብላል። ሌላው ሰው እንኳ እዛው ነው ያለ፣ ወጣቱ ራሱ እዛው ነው ያለ። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ዋና ዳይሬክተር አቶ ግዛቸው ሙሉነህ በጉዳዩ ዙሪያ ዛሬ ለዶቼ ቬለ እንደተናገሩት ህወሓት በየግንባሩ እየተመታ ስለሆነ ላሊበላን እንደ መውጫ መንገድ እጠቀማለሁ ብሎ ገብቷል፣ ግን በቅርብ እናስወግዳቸዋለን ብለዋል። ላሊበላን በተመለከተ ህዋት ባላሰበው መንገድ ጠልቆ እስከ ውስጥ ገብቷል። በዚህ መንገድ ተቆራርጦ በጀግናው ኃይላችን እየተመታ ነው ያለው። በአጋጣሚ በዛ ክፍት ስለነበር ያን እንዳማራጭ ተጠቅሞ ለመውጫ መንገድ ተጠቅሞበታል። አሁን ትግል እየተደረገ ነው ያለው። በቅርብ ርቀት ክትትል እየተደረገ ነው ያለው። በተለይም ደግሞ ሲቪል ለብሶ ተመሳስሎ ማህበረሰቡ ጋር አንዳንዱ ጅምብር እየሰራ ስለሆነ ላሊበላ ላይም እንዲህ አይነት ኃይሎች እንዳሉ መረጃዎች አመላክታሉ። እነዚህን ኃይሎች እናጸዳለን። የአማራ ክልል ብልጽግና ፓርቲ ትናንት ማምሻውን ያለ መስዋዕትነት ድል አይታሰብም በሚል ባወጣው መግለጫ ታሪካዊ ከተሞቻችንም ሆነ አጠቃላይ የአማራን ግዛት ከጠላት ወረራ መመከት የሚቻለው በጽናት በመታገል ነው ብሏል። መግለጫው አክሎም በማዕበል የሚዝል ክንድ እንደሌለን የሰሜን ወሎ ተራሮች ዘላለማዊ የታሪክ ምስክር እናደርጋቸዋለን ሲልም ዝቷል። ይህ በእንዲህ እንዳለ ሰሞኑን በኢትዮጵያ ጉብኝት ያደረጉትና የአማራ ልዩ ኃይል ከትግራይ እንዲወጣ ፍላጎት ባሳዩት የአሜሪካ የተራድኦ ድርጅት የበላይ ኃላፊ ሳማንታ ፓወር አስተያየትን አስመልክቶ የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ዳይሬክተር አቶ ግዛቸው ሙሉነህ ሐሳቡ የማይተገበርና ያለቀለት ጉዳይ እንደሆነ ተናግረዋል። እኛ ተሻግረን ከተከዜ ማዶ ያሰፈር ነው ኃይል የለን። በ1984 በንብ የወጣውን አዋጅም ጭምር በመጻረር በኃይል ሄደ ቦታ የት አለ? መከራከር እኮ ይቻላል። በዚህኛው ህገ መንግስት ይሄ የትግራይ ነበረ የሚል ኃይል እኮ የለም። በኃይል የተወሰደ ሁሉ በኃይል የወሰደው ነው ባለቤቱ የሚባል ከሆነ ሌባ የአንድን ሰው ግለሰብ ሀብት ቢዘርፍ እና ቢያዝ እና ለረጅም ጊዜ ሀብቱን ሲገለገልበት ቢቆይ ብዙ ጊዜ ተጠቅመኸዋልና ይሄ ሀብት የአንተ ነው መሆን ያለበት ነው መባል ያለበት ወይስ ለባለቤቱ ይመለስ? አንተም ወንጀለኛ ነህ፣ መጠየቅ አለብህ። የአማራ ህዝብ በእነሱ ምክንያት ከ500 ሺህ ህዝብ በላይ ከዛ አካባቢ ተፈናቅሏል። ለዚህ ህዝብ ካሳ ነው እንጂ የሚያስፈልገው ከምዕራብ ትግራይ ሚል ፌዝ የተሞላበት ልዩ ኃይሉን ወይም ፎርሱን ያስወጣ የሚለው ቀልድ ሊሆን አይችልም። በመቃብራችን ላይ ሊሆን ይችል ይሆናል። የአማራ ዲሞክራቲክ ኃይል ንቅናቄ ሊቀመንበር አቶ ተስፋውን አለምን በበኩላቸው የአማራ የጸጥታ ኃይሎች በራሳቸው መሬት ላይ ነው ያሉት ሲሉ አስተያየት ሰጥተዋል። የራሳችን ቦታ ላይ ነው ያለ ነው። በእኛ እምነት ይህንን ጦርነት የአማራ ልዩ ያለ ቁጥር ስም የለም። በነባራዊ ሁኔታ እንደውም አሸባሪዎች እኮ እየገቡ እየወጡ ያሸበሩ ህዝብ እየገደሉ ነው ያሉት። ይሄ ባለበት ሁኔታ የአማራ ልዩ ኃይል ይውጣ ብሎ መናገር ፍርደ ገምድልነት ነው፣ ተገቢም አይደለም። ስለዚህ የአሜሪካው የዓለም አቀፍ የልማት ይሸይካል ሳማንት ፓወር ግልጽ ስህተት አሜሪካውያንና አንዳንድ የአውሮፓ መንግስታት የእርዳታ መተላለፊያ መንገድ በወልቃይት በኩል እንዲከፈት ግፊት ማድረጋቸው ትርጉሙ ሌላ መሆኑን ያመለከቱት ደግሞ በባህር ዳር ዩኒቨርሲቲ የፖለቲካል ሳይንስ መምህር አቶ ቻላቸው ታረቀኝ መንግስት ያን ከፈቀደ በራሱ ላይ ሞትን መፍረድ ነው ብለዋል።
ወልቃይት ኮሪደር ማገኝ ማለት ወያኔ የመሳሪያ ቅርቦት በአግባቡ ያገኝና ኢትዮጵያን ደህንነትና ፍርሳት ብለው ነው እየጠየቁ ያለው። የኢትዮጵያ ሕዝብ ወልቃይትን የሚባለውን ኮሪደር ከፈቀደ ኢትዮጵያ መንግስት፣ የአማራ ክልል መንግስት ከፈቀዱ ይሄ ለኔ እይታ ፖለቲካል ሱይሳይድ። ዓለም ነው መኮንን ለዶቼ ቬለ ራዲዮ ባህር ዳር። ከባህር ዳር ወደ አዲስ አበባ ነው የምንወስዳችሁ። ዓለም አቀፉ ማህበረሰብ በወቅታዊ ጉዳይ ላይ ከኢትዮጵያ በተጻራሪ መቆሙን እንዲተው መቀመጫቸውን አዲስ አበባ ላደረጉ የተለያዩ ሀገራት አምባሳደሮችና ተቋማት ተወካዮች ጥሪ ቀረበ። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ዛሬ የሀገራት አምባሳደሮችንና ተወካዮችን ጠርቶ ይህንን ግልጽ አድርጓል። ምክር ቤቱ ኢትዮጵያ እንድትረጋጋና እንድትወድቅ የጸና ፍላጎት ያላቸው ሀገራትና ቡድኖች አሉ፣ ይህም አሁን ባለው ወቅታዊ ሁኔታ ታይቷል ብሏል። ዓለም አቀፉ ማህበረሰብ በሺዎች የሚቆጠሩ ንጹሃን ዜጎች ለጥቃትና ጉዳት ከመዳረጋቸው በፊት ፈጥኖ ሊደርስ ይገባል ያለው የጋራ ምክር ቤቱ እየተደረገ ያለው ያልተገባ ያለው ጣልቃ ገብነት ግን ሊቆም እንደሚገባም አስገንዝቧል። ጦርነት የችግር መፍትሄ አይሆንም ያለው የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሁሉም ወገኖች ወደ ሰላም እንዲመጡ፣ ዓለም በኢትዮጵያ ላይ ያዘውን አተያይም እንዲያስተካክል ጥሪውን አቅርቧል። ሰለሞን ሙጬ ዝርዝር ዘገባ አዘጋጅቷል። ከ50 በላይ የፖለቲካ ፓርቲዎችን ያቀፈው የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የተለያዩ ሀገራትና ዓለም አቀፍ ተቋማትን ለወከሉ አምባሳደሮችና ተወካዮች ባስተላለፈው መልእክት ዓለም አቀፉ ማህበረሰብ በፍጥነት ለወቅታዊ የኢትዮጵያ ሁኔታ በጎ ምላሽ እንዲሰጥ ጠይቋል። በሺዎች የሚቆጠሩ ንጹሃን ዜጎች ከተጠቁና ለጉዳት ከተጋለጡ በኋላ ምላሽ መስጠት ተገቢ አለመሆኑንም አስገንዝቧል። ሁልጊዜም ቢሆን ኢትዮጵያ አለመረጋጋት ውስጥ ሆናና ወድቃ ማየት የሚፈልጉ አገራትና ቡድኖች መኖራቸውን በግልጽ ያስቀመጠው የጋራ ምክር ቤቱ ይህንን ፍላጎት አሁን ባለው ወቅታዊ ሁኔታም ተመልክተናል ብሏል በመግለጫው። የጋራ ምክር ቤቱ ሰብሳቢ ዶክተር ራሄል ባፌም ኢትዮጵያ ቶታሊ ሰላም እንደሌላት፣ ከዛም ባለፈ ደግሞ የኢትዮጵያ መንግስትና የኢትዮጵያውያን ጥረት ግልጽ አይደለም። በውጪ ሚዲያ ጦርነቱን ፈልገን እንደምናካሄድ እዛው ችግር ውስጥ መቆየት እንደፈለገ የችግሩ ደግሞ መንስኤም እንደሆነ ነው እየተወሰደ የነበረው። በውስጥ ጉዳዮቻችን ሁሉ እስከ መግባት ድረስ ነው ሉዓላዊነታችንን የረገጠ አካሄድ ስላላቸው፣ ሉዓላዊነታችንን በተመለከተ ኢትዮጵያን በተመለከተ የጋራ አቋም ነው ያለን። ማንንም በውስጥ ጉዳያችን ላይ የትኛውም መንግስት መግባት አይችልም። የውስጥ ጉዳይ የውስጥ ጉዳይ ነው። በተረፈ ግን አብረን ምን ሰራባቸው ብዙ ነገሮች አሉ። ሂማኒቴሪያን እርዳታዎች አሉ፣ ኢኮኖሚክ እርዳታዎች አሉ። ከዛም ባለፈ ደግሞ የቴክኖሎጂ መማማርም አለ። አብሮ መስራት ምንችልባቸው ብዙ ነገሮች ይያሉ። ግን ዩኤን ህጋትን የጣሰ ነገር ሁሉ ውስጥ እንድንገባ የሚሄዱበት አቅጣጫ ስለነበረ ያንን ልዩነቱን ክሊርሊ ማስቀመጥ ነው የፈለግነው።